ሰላም ሰላም እንዴት ናቸው የቻናል የቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ ዛሬ ስለ ማይግሬን በሽታ እናያለን ማይግሬን ምንድነው የማይግሬን በሽታ ምልክቶች እንዲሁም የማይግሬን መንስኤዎችና መከላከያ መንገዶቹ የትኞቹ ናቸው የሚለውን እናያለን ማይግሬን የራስ ምታት አይነት ሲሆን ከመካከለኛ እስከ ከፍተኛ ደረጃ የሚደርስ በአንደኛው የራስ ክፍል በኩል የሚቀጠቅጥ ህመም የሚያስከትልና የማጥወልወል ለድምፅና ለብርሃን በጣም ሴንሲቲቭ መሆን ወይም ብርሃንና ድምፅ ባለበት ቦታ ለመቆየት መቸገርን ከህመሙ ጋር አብሮ የሚያስከትል በሽታ ነው ከአምስት ሴቶች አንዷ ከአስራ አምስት ወንዶች አንዱ በማይግሬን ይጠቃሉ የተለመዱ የማይግሬን ራስ ምታት ምልክቶችን ስና አንዳንድ ጊዜ ያለምንም ምልክት ማይግሬን ሊቀሰቀስ ይችላል ምልክት ሳይሰጥ የሚጀምረው ማይግሬን የተለመደ አይነት ሲሆን ምንም የማይግሬን በሽታ ምልክት ሳያሳይ ህመሙ ይጀምራል ማይግሬን ካለባቸው ከሶስት ሰዎች ውስጥ አንዱ ህመሙ ከመቀስቀሱ በፊት ጠቋሚ ምልክቶች ይኖሩታል ዋናውና የተለመደው የማይግሬን ምልክት ራስን ከፍሎ በአንድ ጎን ማመም ነው አንዳንዴ በሁለቱም የራስ ክፍሎች ህመም ሊከሰት ይችላል ምልክቶቹን በዝርዝር ስናይ ላብላብ ማለት ትኩረት ማድረግ አለመቻል ትኩሳት ወይም በጣም መቀዝቀዝ ሁድ ህመም ተቅማት የእይታ ችግሮች ለምሳሌ ምንም በሌለበት ዚግዛግ መስመሮች መታየት ብልጭ ብልጭ የሚል ብርሃን ማየት ወይም ጥቋቁር ነጠብጣቦችን ማየት ማስመለስ ወይም ለብርሃንና ለድምፅ በጣም ሴንሲቲቭ መሆን ወይም ደግሞ ብርሃንና ድምፅን መጥላት የመደንዘስ ስሜት ማለትም በአንደኛው እጅ ጀምሮ ወደፊት ከንፈርና ምላስ የሚዛመት በመርፌ የመወጋት ወይም የመጠቅጠቅ አይነት ስሜት መሰማት ብዥ ማለትና የማዞር ስሜት ለመናገር መቸገር የሆድ ድርቀት የስሜት ወይም የባህሪ ለውጦች አምሮት የአንገት ህመም የሽንት መጨመር ወይም ቶሎ ቶሎ ማዛጋት ጥቂት ሰዎች ላይ ደግሞ ራስን መሳት ይከሰታል አንዳንድ ጊዜ ሰዎች እነዚህ የማይግሬን ማስጠንቀቂያ ምልክቶች እንደሆኑ እንኳን አያስተውሉ ሌላኛውና በህክምናው አጠራር ሳይለንት ማይግሬን የሚባለው አይነት ደግሞ የማይግሬን ምልክቶቹ ይከሰቱና ግን ራስ ምታቱ ሳይጀምር ይቀራል የማይግሬን ምልክቶች ከአራት ሰዓት እስከ ሶስት ቀን ድረስ ሊቆዩ ይችላሉ ህመሙ ከመካከለኛ እስከ ከፍተኛ ደረጃ ድረስ የሚደርስ የመቀጥቀጥ ስሜትና ስትንቀሳቀሱ እየባሳ የሚሄድ በመሆኑ ምንም ስራ እንዳትሰሩ የሚያደርግ ነው አንዳንድ ሰዎች በሳምንት በተደጋጋሚ ጊዜያት ማይግሬን ህመም ይገጥማቸዋል ሌሎች ደግሞ አልፎ አልፎ ሊነሳባቸው ይችላል ማይግሬን ሳይቀሰቀስ ለአመታት ሊቆይ የሚችልባቸውም አንዳንድ አጋጣሚዎች አሉ ማይግሬኑ ወይም ምልክቶቹ ከተወገዱ በኋላ ደግሞ ለጥቂት ቀናት የድካም ስሜት ይከሰታል የማይግሬን መንስኤዎችን ስናይ የማይግሬን ትክክለኛ መንስኤዎች የማይታወቁ ቢሆንም በአንጎል ውስጥ በሚገኙ ኬሚካሎች ነርቦች እና የደንቧንቧዎች ውስጥ በጊዜያዊነት የሚከሰቱ ያልተለመዱ ለውጦች ወይም እንቅስቃሴዎች ምክንያት ናቸው ተብሎ ይገመታል የአንጎል እንቅስቃሴን የሚቀይረው ምን እንደሆነ ግልጽ አይደለም ማይግሬን ካለባቸው ሰዎች ግማሾቹ የቅርብ ቤተሰባቸው ይሄ ህመም አለባቸው ለዚህም ዘረመል ማለትም ጅን ትልቅ ሚና አለው ማይግሬንን ምን ይቀሰቅሰዋል ስንል የማይግሬን ቀስቃሾች ብዙ ሲሆኑ እንደ ሰው የሚለያዩም ስለሆነ ማስታወሻ መያዝ የሚቀሰቀስባቸው ነገሮች የትኞቹ እንደሆኑ ለማወቅ ጠቃሚ ነው አንዳንድ ሴቶች አበባ ወቅት ማይግሬን ይቀሰቀስባቸዋል ምክንያቱም በኤስትሮጅን ሆርሞን መጠን መቀያየር ምክንያት ሲሆን የተወሰኑ ሴቶች ካረጡ በኋላ ማይግሬን ቀለል ሊላቸው ይችላል ሌሎቹ ላይ ደግሞ ሊቀሰቀስባቸው ወይም ደግሞ ሊባባስባቸው ይችላል ሌሎች ምክንያቶች ውጥረት ጭንቀት ድንጋጤ ድባቴ ወይም ድብርት ከፍተኛ ደስታ ድካም እንቅልፍ ማጣት የፈረቃ ስራ ከፍ ያሉ ንቅናቄዎች ትከሻ ላይ የሚደርስ ውጥረት የተዛባ አቋም ድካም ዝቅተኛ የደም ስኳር ሃይፖግላሴሚያ የምንለው ሰውነት ያለመዳቸው ከባድ አድካሚ ስፖርቶች ምግብ ያለመብላት ሳይበሉ መቆየት ወይም ሰአቱን አዛብቶ መመገብ በቂ ውሃ አለመጠጣት ደማቅ ወይም ሀይለኛ ብርሃን ብልጭ ድርግም የሚሉ ስክሪኖች የቴሌቪዥን ወይም የኮምፒውተር ስክሪን ማጨስ እንዲሁም በጭስ የተሞላ ክፍል ከፍ ያለ ድምፅ የአየር ለውጥ ማለት ቀዝቃዛ አየር እርጥበት ዝናብ ኃይለኛ ሽታዎች የተጨናነቀ ቦታና አየር እነዚህ ማይግሬንን ይቀሰቅሳሉ ማይግሬንን የሚቀሰቅሱ ምግቦችንም ስናይ ማይግሬን በየትኛውም ቦታና ሰዓት ይቀሰቅሳል ሬስቶራንት ውስጥም ጭምር አንዳንድ ምግቦች ማይግሬንን ይቀሰቅሳሉ ለምሳሌ አልኮል መጠጥ ቡና ሻይ ቸኮሌት የሎሚ ዝርያዎች እና ቴራሚን የተባለው ንጥረ ነገር የያዙ ምግቦች ለምሳሌ ለረጅም ጊዜ እንዲቆይ የተቀመመ ስጋ ሶያ ሶስ እና ቺዝ ውስጥ ለጣም የሚጨመሩ ፍሌቨሪንግ የምንላቸው ነገሮች ፒክል የተደረገ የሄሪንግ አሳ በጭስ የተዘጋጁ ወይም የደረቁ አሳዎች እና የቺዝ አይነቶች እንደ ቼዳር ስቲልተን ብሉ ፓርሜዣን እና ሮክፎርት ያሉት የቺዝ አይነቶች ጥሬ ሽንኩርት እና ሳውርክራውት ክራውት ፒስ ሎሚ ብርቱካን ፒዛ ላይ የሚደረገው ፔፔሮኒ ፒክልስ ፒዛ ሚሶ ሱሺ ሶይ እና ቴሪያኪ ሶስ እነዚህ ከፍተኛ የታይራሚን ይዘት ያላቸው እና ማይግሬንን የሚቀሰቅሱ ምግቦች ናቸው ሱሺ በጣም የምትወዱ ከሆነ ሱሺውን ያለ ሶስ እንዲሁም ደግሞ በእንፋሎት የበሰለ ሱሺ እንዲቀርብላችሁ መጠየቅ ትችላላችሁ ይሄ ማይግሬንን ስለማይቀሰቅስ ያለ ስጋት መብላት ያስችላቸዋል ማይግሬንን መከላከል ይቻላል አዎ ይቻላል እንዴት የመጀመሪያው እርምጃ ምን እንደሚያስነሳባችሁ ካላወቃችሁ የዕለት ውሏችሁ በዝርዝር መመዝገብ ነው ቀኑን ሰአቱን ማይክሬኑ ሲነሳባችሁ ምን እየሰራችሁ እንደነበረ ለምን ያህል ሰዓት ወይም ለምን ያህል ቀን እንደቆየባችሁ ምን ምልክቶች እንደነበራችሁ ምን አይነት መድኃኒት እንደወሰዳችሁና መጠኑ ወስዳችሁ ከሆነ እነዚህን በዝርዝር ጻፉት አንድ ሶስት ጊዜ እንደዚህ ከመዘገባችሁ በኋላ እነዚህ ሶስቱ ቀን ላይ ምን ተመሳሳይ ነገር አድርጌ ነበር የሚለውን ስታዩት እነዛ ተመሳሳይ ነገሮች ማይግሬናችሁ እንዲቀሰቀስ ምክንያት ይሆናል ማለት ነው ቅድም በጥቂቱ ከጠቀስኩላችሁ ምክንያቶች ውስጥ የተወሰኑትን ልታገኙ ትችላላችሁ የተወሰኑት ደግሞ እናንተ ላይ ብቻ ማይግሬን ቀስቃሽ ምክንያቶች ሊሆኑ ስለሚችሉ ለይታችሁ እንድታወጧቸውና በቀጣይ ጊዜ ከነዛ ነገሮች መጠንቀቅ እንድትችሉ ይረዳቸዋል። ጤናማ የአኗኗር ዘይቤንም መከተል መከላከል ያስችላል ስፖርታዊ እንቅስቃሴዎችን መስራት በቂ እንቅልፍ መተኛት ምግብ በአግባቡ መብላት በቂ ውሃ መጠጣት ና አልኮልና ካፌን መጠጦችን መቀነስ ማይግሬኑ የሚቀሰቀስባችሁን ነገር ማስወገድ እነዚህ ህመሙ ቶሎ ቶሎ እንዳይነሳባችሁ ይረዳል ብዙ ሰዎች ህመሙ በሚነሳበት ጊዜ መተኛት ወይም ጨለማና ጸጥ ያለ ክፍል ውስጥ አረፍ ማለት የተሻለ ሆኖ አግኝተውታል ስለዚህ እናንተም ይሄንን መሞከርና ማየት ትችላላችሁ እነዚህን ሁሉ አድርጋችሁም ተደጋጋሚ ወይም ከባድ የማይግሬን ህመም ምልክቶች ከተከሰቱባቸውና በወር ውስጥ ከአምስት ቀናት በላይ የማይግሬን ህመም ከተነሳባችሁና ማስታገሻ መድኃኒት ወስዳችሁን ቢሆን የሚሻላችሁ ከሆነ ወደ ህክምና መሄድ የተሻለ አማራጭ ይሆናል በእርግጥ ማይግሬን ፈውስ የሌለው ቢሆንም የተለያዩ ህክምናዎችን በመጠቀም ማስታገስ ይቻላል ለምሳሌ በቀላሉ በየፋርማሲዎች የምናገኛቸውን የህመም ማስታገሻዎች ማለትም ፓራሴታሞልን ወይም ኢቡፕሮፌንን በመውሰድ ህመሙ ማስታገስ ይቻላል ነገር ግን የህመም ማስታገዣዎችን አዘውትሮ መውሰድ ማይግሬንን ያባብሳል ለህክምናም እንዲያስቸግር ያደርጋል ሀኪም ጋር ሄዳችሁ ሀኪማችሁ የተለያዩ መድኃኒቶችን በማዘዝ ለውጥ ይኖራችሁ እንደሆነ እና ለእናንተ የበለጠ የሚሻላችሁ የቱ እንደሆነና ጠንካራ መድኃኒት ያስፈልጋችሁ እንደሆነ ለማወቅ የተለያዩ መድኃኒትን ሊሞክር ይችላል ለምሳሌ ለሚጥል በሽታ ለኤፕሌፕሲ የሚታዘዝ መድኃኒት ለደም ግፊት ለዲፕሬሽን ለነዚህ ህመሞች የሚታዘዙ መድኃኒቶች ለማይግሬን ህክምና ጥሩ ለውጥ ስለሚያሳዩ ሊታዘዝላችሁ ይችላል ስለዚህ ተስፋ ሳትቆርጡ ክትትል አድርጎ አንዳንድ መድኃኒቶች አንድ ሳምንት ድረስ ምንም አይነት ለውጥ ስለማያሳዩ መድኃኒቱን ሀኪማችሁን ሳታማክሩ ይታቋርጧቸው ለዛሬ አበቃው መረጃው እንደሚጠቅማችሁ ተስፋ አደርጋለሁ ቪዲዮውን ከወደዳችሁት ላይክ እና ሼር ማድረግ አትርሱ ለምትሰጡኝ ድጋፍና አስተያየት ከልብ እያመሰገንኩ በዚሁ ይሰናበታቸዋለሁ መልካም የጤና ሳምንት ይሆንላችሁ